ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። አበይት ነጥቦችን እናስቀድም። ውድ የኢትዮ ታይምስ ቤተሰቦች፣ ሰሞኑን በነበረን የዜና ወጃችን የኢትዮጵያ ወታደሮች ከሶማሊያ መንግስት ፈቃድ ውጪ የሶማሊያን ድንበር አቋርጠው ገብተው እንደነበር መዘገባችን ይታወሳል። እስከ 4000 ይሆናሉ የተባሉት የኢትዮጵያ ወታደሮች ያለ ሞቃዲሾ መንግስት ፈቃድ የሶማሊያን ድንበር አቋርጠው የገቡት ለምንድን ነው የሚለው ዝርዝር መረጃ ይፋ ሆኗል። በሌላ በኩል ኢትዮጵያ በምንም አይነት ሁኔታ በሶማሊያ የጦር ሰፈር አትመሰረትም ስላሉት የሶማሊያ ፕሬዝዳንት ንግግርም የምንላችኋለን። የህወሓት ታጣቂዎች ወደ ጠለምት ለመግባት 7000 ወታደር በእንዳ አባጉና ማስፈራቸውን የጠለምት አማራ ማንነት አስመላሽ ኮሚቴ ገልጿል። ህወሓቶች በራያ የፈጸሙትን ተግባር በወልቃይትና ጠለምት ለመፈጸም እየተንቀሳቀሱ መሆናቸው ተነግሯል። ዝርዝር አለን። የአዲስ አበባ ከተማ አስተዳደር በቅርቡ ባወጣው የመሬት ሊዝ ጨረታ ያሸነፉ 77 ተጫራቾች ሳይቀርቡ እንደቀሩ ተዘግቧል። ይህንኑ ተከትሎ የከተማ አስተዳደሩ ምን እርምጃ ወሰደ የሚለውን ታውቋል። ተጨማሪ ኖረናል። ኮንዶም በነጻ ሊከፋፈል ነው ተብሏል። በመላው ኢትዮጵያ 2.5 ሚሊዮን ኮንዶም በነጻ እንደሚከፋፈል የተነገረ ሲሆን ይህ ሂደትም መቼ እንደሚፈጸም ይፋ ተደርጓል። ለመሆኑ በሚሊዮኖች የሚቆጠር ኮንዶም በነጻ ማከፋፈሉ ከምን የመጣ ይሆን? ምላሹን በዜናችን ይዘናል። በነገው ዕለት መንግስትን የሚቃወም ምድር አንቀጥቀጥ ሰልፍ ይካሄዳል ተብሏል። የተቃውሞ ሰልፉ ከሰሞነኛው በፓርላማ ከቀረበው ረቂቅ አዋጅ ጋር የተያያዘ መሆኑም ተነግሯል። የኬንያ መንግስትም ጥንቃቄ እንዲደረግ አሳስቧል። ይህንንም አካተናል። ውድ ቤተሰቦቻችን፣ ከነዚህ መረጃዎቻችን በተጨማሪ አሳሳቢነቱ በየጊዜው ስለጨመረውና እርዳታ ግን በጣም ስለቀነሰባቸው የዋግ ኽምራ ዞን ተጎጂዎች፣ አንድን ግለሰብ አግተው የዘረፉ የፖሊስ አባላት ላይ ተመሰረተ ስለተባለው ክስ እንዲሁም ሌሎች መረጃዎችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑም በአክብሮት ጋበዝን። ወደ ዝርዝሮቹ እንለፍ። ውድ የኢትዮ ታይምስ ቤተሰቦች፣ ሰሞኑን ወደ እናንተ ባደረስ ነው የዜና ወጃችን የኢትዮጵያ ወታደሮች የሶማሊያን ድንበር ያለ መንግስት ፈቃድ ተሻግረው ገብተዋል በሚል ዘገበ እንደነበር አይዘነጋም። እነዚህ የኢትዮጵያ ወታደሮች ታዲያ ለምን አላማ ገቡ የሚለው ዝርዝር መረጃ ወጥቷል። የኢትዮጵያ ወታደሮቹ ድንበር ተሻግረው ወደ ሶማሊያ የገቡት አልሻባብን ለማሳደድ እንደሆነ ነው የተነገረው። የኢትዮጵያ ወታደሮች እስላማዊ ታጣቂ ቡድን የሆነውን አልሻባብን እያሳደዱ ከሶማሊያ መንግስት ፈቃድ ውጪ የሶማሊያን ድንበር አቋርጠው ገብተው እንደነበረም ተገልጿል። ከኢትዮጵያ ጋር ከሚካለሉ የሶማሌ ግዛቶች መካከል አንዱ የሆነችውን የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛው ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን ተናግረዋል። የማታባን ከተማ አስተዳዳሪ ወታደሮቹ የአልሻባብ ታጣቂዎችን እየተከተሉ ከመንግስት ፈቃድ ውጪ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውን ለቢቢሲ ሶማሊኛ ተናግረዋል ተብሏል። በደቡባዊ ሶማሊያ የምትገኘው የሂራን ግዛት አስተዳዳሪ በሽር አብድራሂማን ሼኬ ሲናገሩ ወደ ሶማሊያ ግዛት ገብተው የነበሩት ወታደሮች ቁጥር ወደ 3000 ይጠጋል ብለዋል። አንዳንዶች በቁጥር ከ3000 እስከ 4000 የሚያደርሷቸው የኢትዮጵያ ሰራዊት አባላት ከኢትዮጵያዋ ፈርፈር ከተባለች የድንበር ከተማ ተነስተው ሶማሊያ የገቡት አርብ ሰኔ 14 ቀን 2016 ዓ.ም መሆኑ ተነግሯል። በሽር አብድራሂማን ሼኬ ከኢትዮጵያ ወታደሮች ከግዛቱ አስተዳዳሪዎችና ከሶማሊያ የፌዴራል መንግስት ጋር ንግግር ከተደረገ በኋላ የሰራዊቱ አባላት ወደ መጡበት እንዲመለሱ ተደርጓል ብለዋል። ይህንን የኢትዮጵያ ወታደሮች ስምሪትን በተመለከተ ከኢትዮጵያ መንግስት በኩል ግን ይህ ዘገባ እስከተጠናቀረበት ጊዜ ድረስ የተባለ ነገር የለም። ሂራን ኦንላይን የተባለ መገናኛ ብዙሃን እንደዘገበው ከሆነ ደግሞ የኢትዮጵያ ሰራዊት በፈርፈር የድንበር ከተማ አቅራቢያ የታዩ የአልሻባብ ተዋጊዎችን እያሳደዱ 70 ኪሎ ሜትር ያህል ወደ ሶማሊያ ድንበር ዘልቀው ገብተዋል። የኢትዮጵያ ጦር ከሶማሊያ ፌዴራል መንግስት አውቅና ውጪ የሶማሊያ ድንበርን ጥሶ ሲገባ ይህ የመጀመሪያው አይደለም። ከሁለት ሳምንት በፊትም በተመሳሳይ ሁኔታ የኢትዮጵያ ሰራዊት አባላት ሂራንና ባኮል ወደ ተባሉ የሶማሊያ ድንበር አካባቢዎች ዘልቀው ገብተው ነበር ተብሏል። ከሶማሊያ ባሻገር አልሻባብ ኢላማ ሊያደርጋቸው ከሚፈልጋቸው የአካባቢው ሀገራት ኢትዮጵያ ዋነኛዋ ስትሆን፣ ቡድኑ በተደጋጋሚ ያደረጋቸው የጥቃት ሙከራዎች በኢትዮጵያ የደህንነትና የመከላከያ ኃይሎች መክሸፋቸው መዘገቡ ይታወሳል። ባለፈው ዓመትም አልሻባብ በሶማሌ ክልል ወደ ኢትዮጵያ ተዋጊዎቹን አስርጎ ለማስገባት ባደረገው ሙከራ በርካታ አባላቱና አዛዦቹ መገደላቸው አይዘነጋም። በአፍሪካ ህብረት ጥላ ስርና ከሶማሊያ መንግስት ጋር በተደረሰ ስምምነት ኢትዮጵያ ወደ 10000 የሚጠጉ ወታደሮች በሶማሊያ ውስጥ ያላት ሲሆን፣ በቅርቡም በሁለቱ ሀገራት መካከል በተከሰተ አለመግባባት ሶማሊያ የኢትዮጵያ ጦር ከግዛቷ እንዲወጣ ጠይቃለች። ይህ ያሁኑ የኢትዮጵያ ወታደሮች ወደ ሶማሊያ ዘልቆ መግባት የተከሰተው
የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በተበላሸበትና የሶማሊያ ባለስልጣናት ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት ተከትሎ በተደጋጋሚ ኢትዮጵያን እየከሰሱ ባሉበት ወቅት ነው። በሌላ በኩል የሶማሊያው ፕሬዝዳንት ኢትዮጵያ በምንም አይነት ሁኔታ በሶማሊያ የጦር ሰፈራት መሰረትም ብሏል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ የኢትዮጵያ የቀይ ባህር ተጠቃሚነት ፍላጎት አግባብ ቢሆንም አከሂዱ ለካሄደለም ሲሉ በድጋሚ ወቅሰዋል። የሶማሊያ ፕሬዝዳንት መንግስታቸው የኢትዮጵያን የባህር መዳረሻ ፍላጎት እንደማይቃወም ገልጸው ነገር ግን ኢትዮጵያ ይሄንን ግብ ለማሳካት የምትተከምባቸውን ዘዴዎች አንቀበልም ብለዋል። በተለይም ሐሰን ሼህ መሐሙድ ኢትዮጵያ የመንግስታቸውን አስተዳደር በመጣስ ከሶማሊላንድ ሪፐብሊክ ጋር በቀጥታ እየተደራደረች መሆኑ ቅሬታ እንደፈጠረ ተናግረዋል። በሶማሊያ ሞቃዲሾ በተካሄደው የምስራቅ አፍሪካ ማህበረሰብ ኮንፈረንስ መድረክ ላይ ፕሬዝዳንቱ እንደተናገሩት ኢትዮጵያ በምንም አይነት ሁኔታ በሶማሊያ የጦር ሰፈር እንድትመሰርት እንደማይፈቀድላት ገልጸዋል ሲል ኢንሳይድ አፍሪካ ዘግቧል። በሶማሌ ክልል በግጦሽ መሬት ላይ ተከስቶ የነበረውና ከ6 ሰዓታት በላይ የቆየው የሳት አደጋ በቁጥጥር ስር መዋሉ ተነግሯል። በሶማሌ ክልል ጀረር ዞን ጋሻም ወረዳ በግጦሽ መሬት ላይ ተከስቶ የነበረው የሳት አደጋ በቁጥጥር ስር መዋሉን የወረዳው አስተዳደር አስታውቋል። በወረዳው በሚገኝ ሰፊ የግጦሽ መሬት ላይ በትላንትናው ዕለት ሰኔ 16 ቀን 2016 ዓ.ም ምረት ከ9 ሰዓት ጀምሮ ድንገተኛ የሳት አደጋ መከሰቱ ተገልጿል። የሳት አደጋውን በቁጥጥር ስር ለመዋል ለ7 ሰዓታት ርብርብ ተደርጎ ከምሽቱ 3 ሰዓት ላይ መቆጣጠር ተችሏል ብሏል የክልሉ ኮሙኒኬሽን መረጃ። የጋሻም ወረዳ አስተዳዳሪ አቶ ሙስጠፌ ሂርሲ የሳት አደጋው በወረዳው በሚገኝ የግጦሽ መሬት ላይ ጉዳት ማድረሱን ተናግረዋል። የወረዳው ህዝብ አመራሮችና የጸጥታ አካላት ባደረጉት ርብርብ የሳት አደጋውን በቁጥጥር ስር መዋል ተችሏል ነው ተባለው። ግለሰብን አገተው የዘረፉ የፖሊስ አባላት ላይ ክስ ተመሰረተ። አንድን ግለሰብ አስገድደው በያዙት ተሽከርካሪ ውስጥ በማገት ዶላርና የተለያዩ ንብረቶችን ወስደዋል የተባሉ 3 የፖሊስ አባላት ላይ የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ህግ ክስ መስርቷል። 3ቱ የፖሊስ አባላት ኮንስታብል ክብሩ በለጠም፣ ረዳት ሳጅን ያለም ሰው ዱሬ፣ ረዳት ሳጅን ባህረዲን አለም ይባላሉ። አንደኛው ተከሳሽ በፌደራል ፖሊስ የወንጀል ምርመራ መምሪያ የተጠርጣሪ አስተዳደር ስር የጥበቃ አባል፣ ሁለተኛው ተከሳሽ የተጠርጣሪ ክትትልና ኦፕሬሽን ክፍል የኢኮኖሚ ነክ ጉዳዮች የወንጀሎች የፍርድ ቤት አስገዳጅ አባል፣ ሶስተኛው ተከሳሽ በፎረንሲክ ምርመራ መምሪያ ስራ በሹፌርነት ሲሰሩ ነበር ተብሏል። ሰኔ 3 ቀን 2016 ዓ.ም ተመረተ ከቀኑ 9 ሰዓት አካባቢ በየካ ክፍለ ከተማ ወረዳ 8 ጆን ጋራጅ አካባቢ ካልተያዘ ሲቪል ከለበሰ ግብረአበራቸው ጋር በመሆን አንድ የግል ተበዳይን አስገድደው ሶስተኛ ተከሳሽ ለሥራ ዓላማ የተረከበው ተሽከርካሪ ውስጥ በማገት ያስገቡታል። አግተውም ተሽከርካሪ ውስጥ ካስገቡት በኋላ ከግል ተበዳዩ $2,600፣ 2 የእጅ ስልክ፣ 50 ሺህ ብር አስገድደው በመውሰድ ከተሽከርካሪው ገፍተረው ጥለውት እንደሄዱ በአቃቤ ሕግ የቀረበው የክስ መዝገብ ያስረዳል። የፌደራል ከፍተኛ ፍርድ ቤት ልደታ ምድብ 4ኛ የሙስና ጉዳዮች ወንጀል ችሎት በአቃቤ ሕግ የተመሰረተውን ክስ ዝርዝር ለተከሳሾች እንዲደርሳቸው ካረግ በኋላ ጉዳያቸውን ማረሚያ ቤት ወርደው እንዲከታተሉ በማዘዝ ለሰኔ 26 ቀን 2016 ዓ.ም ምረት ተለዋጭ ቀጠሮ ተሰጥቷል ሲል ፋና ዘግቧል። ኮንዶም በነጻ ሊታደል ነው ተብሏል። በመላው ኢትዮጵያ በቀጣዩ ዓመት 2.5 ሚሊዮን ኮንዶም በነጻ ይከፋፈላል ተባለ። ከዚህ ቀደም ይሰሩ የነበሩ የኤችአይቪ መከላከል ስራዎች በጣም እየቀነሱ መሆናቸውና ይሰጠው የነበረው ትኩረትም በመቀነሱ በተለይም እድሜያቸው ከ15 እስከ 35 ያሉ ወጣቶች ለኤችአይቪ ኤድስ ይበልጥ ተጋላጭ እየሆኑ መምጣታቸው ተገልጿል። ባለፈው ዓመት ብቻ በተደረገ ጥናት የኤችአይቪ ታማሚ ከሆኑት ውስጥ 84% ብቻ በምርመራ ራሳቸውን አውቀዋል የተባለው። ይህ ማለት ደግሞ በደማቸው ውስጥ ቫይረሱ የሚገኝ 16% የሚሆኑ ሰዎች ታማሚ መሆናቸውና ራሳቸውን ያላወቁ እንደሆኑ ተገልጿል። የቫይረሱ ስርጭት ከመጠን ባለፈ እየጨመረ መጥቷል የተባለ ሲሆን ለዚህም ትምህርት መስጠትና በቂ የሆነ የኮንዶም አቅርቦት ሊኖር እንደሚገባ እንዲሁም በነጻ ሊሰጥ የሚችልበት ሁኔታ መፈጠር እንዳለበት ተጠቁሟል። FHF ባለፈው ዓመት 3.1 ሚሊዮን የሚሆኑ ላፍ ኮንዶም የተባለ የኮንዶም አይነት ወደ ሀገር ውስጥ በማስገባት በተለያዩ ከተማዎች የማዳረስ ስራ እንደሰራ ይገልጻል። በተያዘው ዓመትም 2.5 ሚሊዮን ኮንዶም ከማሌዥያ ለማስገባት እንደታዘዘና ከታክስ ነጻ በሆነ መንገድ በማስገባት በነጻ ተደራሽ ለማድረግ ማቀዳቸውን ዶክተር መንግስቱ ገብረ ሚካኤል ተናገሩ ሲል ዘገበው በስራት ራዲዮ ነው።
በነገውለት በኬንያ ምድር አንቀጥቀጥ የተቆመ ሰልፍ ይካሄዳል ተብሏል። ይህ ሰልፍ የሀገሪቱ መንግስት ያረቀቀውን የፋይናንስ ረቂቅ አዋጅን የሚቃወም ነው። የተቃውሞ ሰልፉ አይቀሬ እንደሆነ ያወቀው የሀገሪቱ መንግስትም በሀገር ውስጥ ጉዳይና ብሔራዊ አስተዳደር ካቢኔ ሚኒስትር በኩል ሰልፉ በከፍተኛ ጥንቃቄ እንዲደረግ አሳስቧል። ዛሬ በሰጠው ይፋዊ መግለጫ ማንኛውም ተቃዋሚ የመንግስትም ሆነ የግል ንብረትን እንዳያወድም ወይም እንዲያወድም እንደማይፈቀድለት አጽንኦት ሰጥቷል። የተቃውሞ ሰልፈኛው የሚሄድበትን አቅጣጫ ቀደም ብሎ ለጸጥታ ኃይል በማሳወቅ እጀባና ጥበቃ እንዲደረግ ማድረግ አለበት ተብሏል። ሰልፈኞቹም ሰልፉን በፍጹም ሰላማዊ መንገድ ማድረግ እንዳለባቸው ያሳሰበው የሀገሪቱ መንግስት ትጥቅ ታጥቆ ሰልፍ መውጣት እርምጃ ሊያስወስድ እንደሚችል አስጠንቅቋል። ተቃዋሚ ሰልፈኞች የውሃ፣ የኃይል አቅርቦት፣ ሌሎች ማህበራዊ አገልግሎቶችን የሚሰጡ ወሳኝ ቦታዎች ላይ እንዳይገኙ ተከልክለዋል። በተጨማሪም በህዝባዊ እንቅስቃሴዎች ውስጥ ጣልቃ መግባት እንደማይችሉም ተገልጿል። በምንም መልኩ በየብስ፣ በባቡር፣ በባህር ባየር ትራንስፖርት ላይ ጣልቃ መግባት እንደሌለባቸው ምንም ይሁን ምን ለሀገሪቱ ህግ የበላይነት ሁሉም ሰው ሊታዘዝ እንደሚገባ ማሳሰቢያ ተሰጥቷል። ሁሉም ተቃዋሚዎች ሰልፉን ሁከትና ብጥብጥን በማያበረታታ መንገድ እንዲያደርጉ እንዲሁም ደግሞ ሰልፉን መሳተፍ የማይፈልጉ ወይም ተቃውሞ ማድረግ የማይፈልጉ የፖሊስ አባላትን የመንግስት አካላትን ማስፈራራት ማስጨነቅና መተንኮስ እንደሌለባቸው ማስጠንቀቂያ ተሰጥቷል። የህወሓት ታጣቂዎች በትላንትናው ዕለት ወደ ጠለምት ለመግባት 7000 ወታደር በእንዳ አባጉና ማስፈራቸውን የጠለምት አማራ ማንነት አስመላሽ ኮሚቴ ጻፊ አቶ አበበ ተካ ተናገሩ። ውድ የኢትዮ ታይምስ ቤተሰቦች ቀደም ሲል ወደ እናንተ ባደረስነው የዜና ወጃችን የሰሜን ጎንደር ዞን አስተዳዳሪ ዲያቆን ሸጋው ውቤ በጎንደር ከተማ ባደረጉት ስብሰባ የህወሓት ታጣቂዎች ከነሙሉ ትጥቃቸው ወደ ጠለምት ይግባ የኛን ስልጣን ስካዳና ድረስ ምን ችግር አለው የሚል ዘት ያለው መልእክት ማስተላለፋቸውን መዘገባችን ይታወሳል። የጠለምት አማራ ማንነት አስመላሽ ኮሚቴም ይህንኑ የሰሜን ጎንደር ዞን አስተዳዳሪውን ንግግር አረጋግጧል። ነገር ግን አስተዳደሩ እንዳይነካ የሚያደርግና ህዝቡን የሚጠብቅ ፋኖ በአከባቢው ተደራጅቷል የሚሉት የማንነት አስመላሽ ኮሚቴው ጻፊ በተመሳሳይ ህወሓት ከወር በፊት በወረራ በያዘው አላማጣ የወጣቶች ቁጣ እያየለ መምጣቱም ተነግሯል። የህወሓት ታጣቂዎች በራያ አላማጣ ከተማ የሚፈጽሙት ግድያና ዘርፊያ ወጣቶችን ለመረስ ዳርጓል የተባለው በብልጽግና ክህደት ተፈጽሞብናል፣ የዘመናት የማንነት ጥያቄያችን እንደገና ተላልፎ ተሰጥቶብናል በሚል ወደ አደባባይ የወጡ ወጣቶች የህወሓት መለያ የሆነውን ባንዲራ በማውረድ የኢትዮጵያን ሰንደቅ ዓላማ ሰቅለዋል የተባለው ከራያ አላማጣ ቀበሌዎች በተጨማሪ በራያ ቆቦ ወረዳ የተለያዩ ቀበሌዎች የህወሓት ታጣቂዎች ወረራ አድርገዋል ተብሏል። በዚህም ዋልካ፣ ሰሌን፣ ውሃ ኪዳነ ምህረት በመሳሰሉት ቀበሌዎች ታጣቂዎች ዝርፊያ እየፈጸሙ ነው ተብሏል። የአማራ ልዩ ኃይል እስኪ ይድረስላችሁ እያሉ ድብደባ ፈጽመውብናል ሲሉም ነዋሪዎች ተናግረዋል። የቀጣይ ዓመት እቅዱን ወልቃይትና ጠለምትን አካቶ ያወጣው ህወሓት ከክረምት በፊት ወደ አካባቢዎቹ እንደሚመለስ ደጋግሞ እየገለጸ ነው። የህወሓት ምክትል ሊቀመንበር የጊዜያዊ አስተዳደሩ ፕሬዝዳንት የሆኑት ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ግብርና ቢሮ የ2016-2017 የምርት ዘመን እቅድን ሲያወጣ ወልቃይት፣ ራያና ጠለምትን በእቅድ ውስጥ አካቶን ያወጣው። በትላንትናው ዕለት ደግሞ በራያ እንደተደረገ ሁሉ በሌሎችም የአማራ መሬቶች ላይ ወረራ ከመፈጸሙ በፊት በተለያዩ ከተሞች ተፈናቃዮች ናቸው የተባሉ ሰዎች ሰልፍ እንዲያካሂዱ አድርጓል ይላል የሮሃ ሚዲያ ዘገባ። ሰልፉ የተፈናቃዮች ነው ቢባልም ህወሓትና የብልጽግናው መንግስት በጋራ ያቀዱትና በጋራ ያስፈጸሙት ነው እየተባለ ይገኛል። በዚህ ሰልፍ ላይ በወልቃይትና በጠለምት የታቀደውን በይፋ ያሳወቁት አቶ ጌታቸው ረዳ ከክረምት በፊት ወደ ቀያቸው እንድትመለሱ ከፌደራልና ከአማራ መንግስት ጋር እየተነጋገረ ነው ማለታቸው ትኩረት ተሰጥቶታል። አቶ ጌታቸው ትመለሳላችሁ በሚል ተፈናቅሏል የተባሉ አካላትን ይናገሩ እንጂ በዋናነት የሚያመጡት ታጣቂዎቻቸውንና አመራሮቻቸውን ስለመሆኑ በራያ የፈጸሙት ተግባር ምስክር ነው በሚል ከዚህ ቀደም የተፈጸመውን እያነሱም ጥርጣሬያቸውን የሚገልጹ በርካቶች ናቸው። ለዚህ ደግሞ ዋነኛ ተባባሪያቸው ገዢው ፓርቲ ብልጽግናና በናረጋ ከበደ የሚመራው የአማራ ክልል ቅርንጫፉ ስብስብ ነው እየተባለ ይገኛል። ይህንንም አቶ ጌታቸው በንግግራቸው እንደተቀሰሱት ነው የተገለጸው። ጌታቸው ረዳ አክለውም በትላንትናው ዕለት የተደረገውን ሰልፍ የመጨረሻው እንዲሆንና ከክረምት በፊት እንድትመለሱ ከሚመለከተው አካል ጋር በቅንጅት እንሰራለን ነው ያሉት። ይህም ወልቃይትና ጠለምትን መውረራቸው አይቀሬ መሆኑን ያመላከቱበት ነው ተብሏል። ይህ እንዲህ እንዳለ ነው ታዲያ የህወሓት ታጣቂዎችም ወደ ጠለምት ለመግባት 7000 ወታደር በእንዳ አባጉና ማስፈራቸውን የጠለምት አማራ ማንነት አስመላሽ ኮሚቴ ጻፊ አቶ አበበ ተካ ከአንከር ሚዲያ ጋር በነበራቸው ቆይታ የገለጹት።
በጋምቤላ ዛሬ የከባድ መሳሪያ ተኩስ ይሰማል ተብሏል። በጋምቤላ ከተማ ዛሬ ከጠዋት 2 ሰዓት ተኩል ጀምሮ ከባድ መሳሪያን ጨምሮ የተኩስ ድምጽ እየተሰማ እንደነበረ የከተማዋ ነዋሪዎች ተናግሯል። ይህን ተከትሎም በከተማዋ የንግድ ቤቶች ተዘግተዋል። ከፍተኛ ስጋትም ተፈጥሯል። ግጭቱ በኑየር ጎሳና በአኛ ጎሳ መካከል ነው የተባለው። ዛሬ ከተከሰከሰው ግጭት ቀደም ብሎም ትላንት ሌሊት ከአኛ ጎሳ በሁለት ሰዎች ላይ በጥይት ግድያ እንደተፈጸመ የተገለጸ ሲሆን በዚህ የተነሳ ግጭቱም ተቀስቅሷል ተብሏል። በተለይም ከቅርብ ጊዜያት ወዲህ በጋምቤላ ክልል በአኛክና በኑየር ጎሳዎች መካከል የሚፈጠረው ግጭት ተባብሶ መቀጠሉ ይታወቃል። የኢትዮጵያ አበዳሪዎች ኮሚቴ የኢትዮጵያ መንግስት ካለም አቀፉ ገንዘብ ድርጅት IMF ጋር አዲስ የብድር ስምምነት ላይ ለመድረስ ያስቀመጡትን ቀነ ገደብ ሊያራዝሙ እንደሚችሉ መስማቱን ብሉምበርግ ዘግቧል። አበዳሪዎች መንግስት በኢትዮጵያ አቆጣጠር እስከ ሰኔ 23 ከድርጅቱ ጋር የብድር ስምምነት ላይ ካልደረሰ ለኢትዮጵያ የብድር መክፈያ ጊዜ የሰጡትን የፎይታ ጊዜ ሊያጥፉት እንደሚችሉ አስጠንቅቀው ነበር። የዋናው አና በዳሪዎች ኮሚቴ ዓለም አቀፉ የገንዘብ ድርጅት ከኢትዮጵያ መንግስት ጋር የሚያደርገው የአዲስ ብድር ድርድር በጥሩ ደረጃ ላይ እንደሆነ ተረድተናል ማለቱን ዘገባው ተክሷል። አበዳሪዎች እስከ ቀጣዩ አመት ታህሳስ መጨረሻ የሰጡትን የብድር መክፈያ ፎይታ ጊዜ እስከ መቼ እንደሚያራዝሙት ግን የኮሚቴው ምንጮች መግለጽ አልፈልጉም ተብሏል። በአማራ ክልል ዋግ ኽምራ ዞን በድርቅ ለተጎዱና በግጭት ለተፈናቀሉ ዜጎች ግብረሰናይ ድርጅቶች ሲያቀርቡት የነበረው አስቸኳይ ሰብአዊ እርዳታ ዘንድሮ በ65% መቀነሱን እንደተነገረ ሸገር ራዲዮ ዘግቧል። የዞኑ አደጋ ስጋት ስራ አመራር ቢሮ የሰብአዊ እርዳታ አቅርቦቱ ካልተሻሻለ መጪው የክረምት ወቅት የከፋ እንደሚሆንና የአደጋ ተጋላጮች በቁጥር ከጊዜ ወደ ጊዜ እየጨመረ እንደሆነ መግለጹን ዘገባው አመልክቷል። በዞኑ ድርቁ ባስከተለው የመኖ እጦት የተነሳ በ11 ወራት ውስጥ ብቻ ከ14000 በላይ እንስሳት እንደሞቱ መስማቱንም ነው የዜና ምንጩ የዘገበው። የአዲስ አበባ ከተማ አስተዳደር በቅርቡ ባወጣው የመሬት ሊዝ ጨረታ ያሸነፉት 77 ተጫራቾች ሳይቀርቡ እንደቀሩም ካፒታል ጋዜጣ ዘግቧል። የኑ ተከትሎ አስተዳደሩ ሁለተኛ ወጣት ተወዳዳሪዎች ለጨረታው ድድር የቀረቡትን ቦታዎች እንዲረከቡ ጥሪ ማድረጉን ዘገባው አመልክቷል። የከተማው አስተዳደር ፒያሳን ጨምሮ በተለያዩ የከተማው ክፍለ ከተሞች በወጣው የሊዝ ጨረታ ባራዳ ክፍለ ከተማ ፒያሳ አካባቢ ለጨረታ ከቀረቡ 20 ቦታዎች መካከል 6ቱ ተጫራቾች ቦታቸውን እንዳልተረከቡ ተገልጿል። 54 ተጫራቾች ያልቀረቡባቸው ቦታዎች የሚገኙት በነፋስ ስልክ ላፍቶ ክፍለ ከተማ የሚገኙ ደረጃ 2 ቦታዎች እንደሆኑም ዘገባው ጨምሮ አመልክቷል። አሸናፊዎች ላልቀረቡባቸው ቦታዎች ሁለተኛ የወጡ ተጫራቾች ካለፈው ሳምንት አርብ ጀምሮ በ10 የሥራ ቀናት ቀርበው እንዲረከቡም ጠይቋል ተብሏል።